ሰራተኞች ወለት ቀን የሥራ ማቆማ ማድረጉ ምናምን እንደገር ቀርቧል። ግን ይሄ አልማ ከምን ይመጣ ነው? ጥያቄያቸው ምንድነው? የጥቅማ ጥቅም ጥያቄ ነው። የደሞዝ ጥያቄ ነው። በበርካታ ትምህርት ቤቶች አቋራጭ እና አሳላሽ ተማሪ አለ። ይሄንን ለማስተካከል ምን እየተሰራ ነው የሚለው ትምህርት ላይ ያለው ምዝበራ ለማስቆም አቅጣጫ አስቀምጠናል። እዚህ ሆስፒታል ያንጀኔ ሆስፒታል በጭ ምላሽ መሰጠት አለበት። ካንጀኔ ሶላር ጋር ተያይዞ የተነሳው ጥያቄ ሶላር የሚባለው በጣም ውድ ቦርድ ሊገባ የሚችል ማቴሪያል ነው። ይሄ ቃ አልገባልን። በወዲት ኢንፌክሽን ትንግዚ አንዳንድ ትምህርት ቤቶች ርዕሰ መምህራንና መምህራኖች የተገኙበት ነው ብለው አስቀምጠዋል። ነገር ግን ትምህርት ቤት ይህን ገምግሞታል ወይ? ምናልባት ከኢንስፔክሽን ጋር የጋራ የሆነ ነው ወይ ገምግማቸው እንደው አንጻር ተቃራኒ ነው ምናልባት እውነት ነው ሀሳብ ነው የሚለውን እኔ ትምህርት ቤት ያለውን ግምገማ ውጤት እዚህ ለተከበረ ምክር ቤት ግልጽ ቢያደርግ ምን ጥያቄ አለኝ። ቅድም የተከበረ ደንበጭ ወረዳ ፍርድ ቤት ሰብሳቢ ዳኛ ተወካይ ሲያቀርቡ ተሰስቼ ከሆነ ታረማለሁን። ስራዎችን ለመስራት ካጋጠማቸው ችግሮች ሰራተኞች የሁለት ቀን የስራ ማቆማ ማድረግ ምናል የሚል ነገር ቀርቧል። ከመስማት ተሰስቼ ካልሆነ ግን ይህ አልማ ከምን የመጣ ነው? ምናልባት በመንግስት ነው ወይስ በውስጥ በእነሱ አሰራር ነው? እስከምናውቀው ድረስ የፍርድ ቤቶች ገለልተኛ ናቸው። ከየትኛውን መንገድ የራሳቸውን ስራ በራሳቸው የሚሰሩ እኒህ ሰራተኞች ያኮረፉበት እና ሁለት ቀን ስራ የማያደርጉበት ከመንግስት ጋር ተያይዞ ነው ወይስ በውስጥ አሰራር በራሱ በፍርድ ቤቱ ነው የሚል ጥያቄዎችን ለመጠየቅ ፈልጌ ነው። ለጊዜው እነዚህ ናቸው። አመሰግናለሁ። ጨርሻ እኛ ተቋም ላይ የተነሳ አንድ ጥያቄ አለ። ከተከበሩ አቶ አይትነው መሐመድ መሰለኝ ጥያቄ የተነሳ የሁለት ቀን የስራ ማቆም አድማ ተደርጓል የሚል ሀሳብ ተነስቷል። ማብራሪያ የሚል ነገር ነው። ማብራሪያ ለመስጠት ቤዚካሊ ድጋፍ ሰጪዎች ያነሱ ጥያቄ ህጋዊ ነው። ጥያቄው በጥያቄነት ህጋዊ ነው፣ ተገቢ ነው። የሄዱበት አካሄድ ግን ስተ ስለነበረ የእርምት እርምጃ ተወስዷል። ጥያቄያቸው ምንድን ነው? የጥቅማ ጥቅም ጥያቄ ነው። የደሞዝ ጥያቄ ነው። የጂጂን ጉዳይ ነው። የስራ እንዳያያዝ እና የቅጥር ሁኔታ በተመለከተ እንዲሁም ከሲቪል ሰርቫንት ወጠን ወደ ፍርድ ቤት መዋቅር ውስጥ እንግባ የሚል ጥያቄ ነው እና ጥያቄው የህግ ማዕቀፍ የሚያሻው ነገር ነው እና ከዚህ ቀደም ጥያቄው ተነስቶ እንደ ክልል እንደ ወረዳ አይደለም የስራ መቆም አድማ የተደረገው ለውቅና ያክል እንደ ክልል ነው የተደረገው። አጠቃላይ አልፎ አልፎ አንዳንድ ወረዳዎች አላደረጉም እንጂ አጠቃላይ ሰሜን ጎንደር፣ ደቡብ ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ፣ ምስራቅ ጎጃም ጭምር ነው የፍርድ ቤት ድጋፍ ሰጪ ሰሪዎች የስራ መቆም አድማ ያደረጉት። የመንግስት ሲቪል ሰርቫንት በመሰረታዊነት የስራ ማቆም አድማ ማድረግ አይችልም። የወንጀል ህጉም ህገ መንግስቱም ያስቀምጣል ሲቪል ሰርቫንት የስራ ማቆም አድማ ማድረግ እንደማይችል። የአንድ ሰው ለሁለት ቀን ነው የስራ ማቆም አድማ ያደረጉት። በዛም ላይ ፍርድ ቤቱ የዲስፕሊን እርምጃ እንዲሁ የወንጀል ተጠያቂነትና የፍትሐብሔር እርምጃ ተወስዶባቸው አንድ አምስት ድጋፍ ሰጪዎች ላይ አስተባባሪ በነበሩት ላይ በተመለከተ የዲስፕሊን እርምጃ ተወስዶባቸዋል። ሌሎቹ ያው በማስጠንቀቂያ አልፈዋል። ኖርማል የነበረ ሁኔታ ይሄ ነው። ከትምህርት ጥራት እና ከኢንስፔክሽን ሪፖርት ጋር ተያይዞ በበርካታ ትምህርት ቤቶች አቋራጭ እና አሳላሽ ተማሪ አለ። ይህንን ለማስተካከል ምን እየተሰራ ነው የሚለው እንደ ትምህርት ጽህፈት ቤት እጅግ በጣም የራስ ምታት የሆነው ይህ አቋራጭ እና አሳላሽ ተማሪ ሁኔታ ነው። አሁን ይህም እንደ ትምህርት ጽህፈት ቤት በተዋረድ አደረጃጀቶችን ለማጠንከር ወደ ስራ ለማስገባት እስከ ቅርብ ጊዜ ድረስ ለመገምገም ጥረት አድርገናል። ቦታዎችን፣ ጉድኝቶችን፣ ቀጠናዎችን በባለሙያ ቋሚ ምደባ ሰርተን በዛ ልክ ለማጠናከር ያሉ ክፍተቶችን ለመሙላት ሰፊ ስራ እየሰራን ያለ ነው። ግን ደግሞ የአሳላሽ ተማሪ ቁጥር እጅግ በጣም አስደንጋጭ በሆነ መንገድ እየታየ ነው ያለው እና ይሄ ትምህርት ማህበራዊ ነው። ትምህርት ሁሉንም የሁሉንም ርብርብና ድጋፍ የሚጠይቅ ነው። እጅግ በጣም የተቸገርንበት ሁኔታ ይሄ ስለሆነ እነኚህ ከስንት ሚሊዮን ተማሪ ጋር የሚወዳደሩ ናቸው። አገር ተረካቢዎች ናቸው። አእምሯቸው የሚዳብረው የሚለማው ትምህርት ቤት ሲውሉ ስለሆነ የሁሉንም ርብርብ ድጋፍ የሚጠይቅ ነው። በጣም ፈታኝ ነው የሆነው እና ይህንን እኛ ችግር እንደሆነ በጣም ገምግመነዋል። ልክ ነው። አንድ ሁለት ትምህርት ቤቶች ተማሪ የማይኖርባቸው ለምሳሌ ለጋበሊስ መውሰድ ይቻላል። በቅርብ ጊዜ ጥር ላይ አካባቢ ነው ተገምግሞ እንዲስተካከል የተደረገው፣ ተማሪዎች ወደ ትምህርት ቤት እንዲመጡ የተደረገው በተለያየ ምክንያት በሰብል ስብሰባ በምንም ተብሎ
ከሰላሳ ከሀያ ከአስራ አምስት ተማሪ የማይበልጡ ትምህርት ቤት የሚውሉበት የነበረበት ሁኔታ ነው ያለው። ስለዚህ እዛ አካባቢ ያለው ማህበረሰቡ መደገፍ አለበት፣ ሁሉም አካል መደገፍ አለበት። የአንበሳውን ድርሻ ግን ትልቁን ስራ ትምህርት መስራት መቻል አለበት። ከጽህፈት ቤት ጀምሮ የሁላችን ምርብርብ ግን የሚጠይቅ ነው። የተከበሩ የምክር ቤት ቋሚ ሰብሳቢዎች ባቀረቧቸው ጥያቄዎች እና የተከበሩ የምክር ቤት አባላት ባነሷቸው ጥያቄዎች ላይ የሴክተር ኃላፊዎች ከሰጡት ሀሳብ በተጨማሪ የተወሰነ ሀሳብ ለመጨመር ነው። በወረዳችን ህገወጥ የመሬት ወረራ በሰፊው ያለ ስለሆነ ተግባሩን ለመስራት እጅግ በጣም ከባድ ነው። ተግባሩን ለመስራት ሳይሆን ደፍሮ ለመንካት ለመገምገም በራሱ አንዳንድ ቀበሌዎች ላይ በጣም ከባድ ነው። ስለዚህ የተሄደበት ርቀት በጣም ጥሩ ነው። ነገር ግን አንጎቴ ደገራ በባለፈው አመት ያስለቀቅነውን መልሰው የሚያርሱ ግለሰቦች እንዳሉ ገምግመን ይህ ችግር መታረም አለበት ብለን አስቀምጠናል። ቀበሌ ላይም ሂደን ገምግመናል። ስለዚህ አንጎቴ ደገራ እና ሌሎችም ቀበሌዎች ላይ በባለፈው አመት የተለቀቁ ግን በዚህ አመት የሚታረሱ ካሉ ትኩረት ሰጠን ለማስመለስ እንሞክራለን። በሌላ መንገድ ከዚህ በፊት የታረሱትን ግን ደግሞ አሁንም ያላስመለስናቸው ልዩ ትኩረት ሰጠን በቀጣይ አቅደን ለመስራት ጥረት እናደርጋለን። በጀትን በተመለከተ ትምህርት ላይ ያለው ምዝበራ ለማስቆም አቅጣጫ አስቀምጠናል። የመጀመሪያው መምህር ተደራራቢ ስራ አለብኝ ብሎ አልይዝም ካለ ጠንካራ በጀት ካለው ትምህርት ቤቱ ኮንትራት ሰራተኛ መልባል ዋስ እዚያው ከሚሆነው ካርሶ አደር ከሌለው ጠንካራ አርሶ አደር ተቆርቋሪ የሆነ የተማረ መወከል ይህንን ችግር በእርግጠኝነት መፍታት እንችላለን። ስለዚህ ከመምህር ጋር እያያዝ የምናትበሰብሰው ነገር መኖር የለበትም። ካለን የበጀት አንጻር ሁሉም ትምህርት ቤቶች ላይ በዚህ ደረጃ ቅጥር ሰራተኛ መቅጠር ስለማንችል ማለት ነው። እዚህ ውሃ ስፈትል የአንጀን ውሃ ሶላ እኔ በቂ ምላሽ ተሰጡኝ። የአንጀን ስ በጉጉት ስለሚጠብቅ ይህን ምላሽ በጣም ይህን የወረዳ ምክር ቤት ደብከል ሰው በጣም ጥያቄው ሲበዛብኝ ነበር የሰነበት እና አሁን በቂ ምላሽ መሰጠት አለበት። እኔ የተለያየ መረጃ ነው፣ አንድ እዚህ አለ አንድ እዚህ የለም፣ አንድ እዚህ አልተገባም ወረዳ ላይ የተለያየ መረጃ እየተሰጠ እንደ ውል ሰው ውዥንብር የገባበት ስለሆነ በቂ ምላሽ ሊሰጥበት ነው። እንደ ደንበጫ ዙሪያ ወረዳ ማስመት ቤት ከአንጀኔ ሶላር ጋር ተያይዞ የተነሳው ጥያቄ በመጀመሪያ እኛ ለምክር ቤት ሪፖርት ስንልክ ሁልጊዜም ቢሆን ያጋጠሙ ችግሮች በሚለው የአንጀኔን የሶላር ጉዳይ ሳንጽፈው ቀርተን አናውቅም፣ እንልከዋለን ለምክር ቤት ሪፖርት ስንልክ። ከዛ ውጭ ምናልባት ጥያቄው ቢነሳም ተገቢ ስለሆነ ድጋሜ ብናበራራበት የሚከፋ ስላልሆነ ሀሳብ መስጠት እፈልጋለሁ። የተከበሩ እንዳነሱት ጥያቄው በህብረተሰቡ ዘንድ አልዋልታ ፈጥሯል። አሁን እና ያ የአንጀኔ ሶላር 2009 አካባቢ በፌደራል ደረጃ ወደ 8 ወረዳዎች ተመርጠው ከምዕራብ ጎጃም እኛና ሜጫ ተመርጠን ያው እንዳጋጣሚ ድሉን አግኝተናል። ከዛ በኋላ ካገኘን በኋላ ምንድነው የተደረገው? እዚህ አሁንም ያለው ማቴሪያል በግልጽ ጥያቄው እንደተነሳ ነገ ማብራራት እንዲያመች እኛ ጋር ያለ የሶላር ገመድ አለ፣ አንድ ፓምፕ አለ፣ አንድ ውሃ ፓምፕ የሚፈለገው ግን ሁለት የውሃ ፓምፕ ነው። ውሃ ሁለቴ ነው የሚገፋ። አንድ ሆስተር ፖሽ የሚባል ጉድጓድ ላይ ፓምፕ አለ፣ ሌላ ደግሞ እንደገና ኮሌክሽን ጃምበር አለ፣ ከማጠራቀሚያ ጋር ነው የሚገፋ፣ ሁለቴ ነው የሚገፋ። ስለዚህ የመጣው ፓምፕ ራሱ አንድ ፓምፕ ብቻ ነው ያለ። አንድ ፓምፕ አለ፣ ገመድ አለ፣ ሌሎች ጥቃቅኖች ማቴሪያሎች አሉ፣ በስም መዘርዘር የሚያስቸግሩ እነዚህ ሰሞኑንም ቢሆን ከዞን ባለሙያ አስመጥተን ቢሮ ከፍተን በሀብትነት ተመዝግቧል፣ በቋሚ በንብረት ክፍል ተይዘዋል፣ ቼክ አድርገን ልከናል። እስኪ በድጋሚ ላኩልን በሚል ማለት ነው። ስለዚህ ሶላር የሚባለው አልገባም። ሶላር የሚባለው በጣም ውድ በውድ ሊገባ የሚችል ማቴሪያል ነው። ይሄ እቃ አልገባልን። ከእኛም አቅም በላይ ነው፣ ከዞንም አቅም በላይ ነው። ምናልባት ክልሉ መድረኮችን ስለሚያገኝ የፌዴራል መድረክ ስለሚያገኝ እንዳይት ጫና እያደረገ ሊፈታልን ይችላል የሚል ሀሳብ ነው ያለኝ። ይህን ነው መስጠት እንፈልገው። አመሰግናለሁ።